ሆታም በፊት ኤፌሶን ምዕራፍ 19ጠን አብረን ተመልክተን እዛ ላይ ካቆምን በኋላ ጣዖቶቻችንን ከየቤታችን አውጥተን እንጣል በምል ሐሳብ ጥቂት ሳምንታት ተነጋግረናል ሐዋርያው ጳውሎስ ወደ ኤፌሶን ከመጣ በኋላ በዛ ከተማ ላይ ትልቅ ለውጥ ነው የመጣው እና ከለውጡ ሁለት ትልልቅ ነገሮች የአርጠሚስ ቤተ መቅደስ ታላቅቷ አርጠሚስ ከሰማይ የተላከችልን ብለው በእሽያ ያሉት በሙሉ የሚያመልኩ ጣዖት እንደፈረሰ እናውቃለን ጣዖቱ ደግሞ የተቆጣጠረው ኢኮኖሚ በሙሉ እንደተገለበጠ እናውቃለን ዲሞጥሮስ የሚባለው ሰው እንደዚህ አለ ረ ሰዎች ይዝም ካልናቸው እኮ ትልቅ ነገር ነው የሚሆነው ታላቅቷ አርጠምስ ከስራለች እኛም ደግሞ ንግዳችን ሁሉ እናጣለን ስለዚህ ብሎ ሰዎችን አስተባብሮ በብዙ ሰዎችን አስተባብሮ ሐዋርያውን ከሱ ጋራ የነበሩትን ሰዎች ልገድሉ ልቦጫጭቁ ስፈልጉ የከተማው ገዢ አስቆማቸው አንድ የምናውቀው የአጣኦት ስፍራውን ለቋል ሁለተኛ ደግሞ እግዚአብሔር ከበረ በሶስት አመቱ ውስጥ ሁለት መቶ አምሳ ሺህ ሰዎች ወደ ጌታ ዘወራሉ ምንድ ነው ምስጢሩ ለምንድነው ነው ዛሬ አልገፋ ያለው ምንድነው ጳውሎስ ያደረገው እኛ ያላደረግ ነው ይህንን እንድና እግዚአብሔር ያግዘን አሜን አሁን ወደ ነበርንበት ስንመለስ ሐዋርያው ጳውሎስ ያን ጊዜ ሊገሉት ስሉ ተነስቶ ወጣ ወደ መቆዶንያ ሄደ ወደ አካያ ሄደ ወደ አቴንስ ሄደ ከብዙ ወራት በኋላ አሁን በመንፈስ ቅዱስ ታስሮ የት ነው የሚሄደው ወደ ኢየሩሳሌም ነው የሚሄደው ከመሄዱ በፊት ግን ለአንድ ለመጨረሻ ጊዜ ወደዚት ደሴት የቤተ ክርስቲያን ሽማግሎችን ከኤፌሶን አስጠርቶ ያደረገላቸውን የመጨረሻ ኑዛዜ በሉት ደና ንግግር ነው ዛሬ ያነበብነው እና ወደ ምልጥን የቤተ ክርስቲያን ሽማግሌዎችን እንዳስጠራ እንመለከታለን ከዛ በፊት ግን ወደዚህ ሀሳብ የሚወስደን ሦስት ሀሳቦች አብረን ሀሳቦች አብረ እንመልከት አንደኛ ሐዋርያው ጳውሎስ ወደ ኤፌሶን የመጣው በእግዚአብሔር መንፈስ ቅዱስ ምሪት ነው ጨርሶ ሲሄድም ደግሞ በእግዚአብሔር መንፈስ ቅዱስ ምሪት ነው ይሄ መቸም ትልቅ ነገር አለው እዚህ ውስጥ በእግዚአብሔር ሐሳብ መውጣት በእግዚአብሔር ሐሳብ መግባት በእግዚአብሔር ሐሳብ መሄድ በእግዚአብሔር ሐሳብ መመለስ የምለው ሐሳብ እዚህ ውስጥ እኛ የራሳችን ስለ አይደለን ማለት ነው ሐዋርያ ሥራ ምዕራፍ 18 ላይ ከአሁን በፊት ሐዋርያው ጳውሎስ ወደ ኤፌሶን መጥቶ ነበረ ቆይ ለትንሽ ቀን ነው የመጣው ወንገል አላገለገለም ጥቂት ወገኖችን እዛ አገኘ አትሄድ እዚህ አገልግል ስሉት አይ እግዚአብሔር አሁን አልፈቀደም ተመልሻ ይመጣለሁ ብሎ ነው የሄደው አነበዋለሁ ምዕራፍ 18 ቁጥር 20 ላይ እነርሱም ብዙ ጊዜ እንድቀመጥላቸው ስለምኑት ይሄት ኤፌሶን እሺ አላላቸውም ነገር ግን ስሰናበታቸው የሚመጣው በዓል በኢየሩሳሌም አደርግ ዘንድ ይገባኛል እግዚአብሔር ብፈቅድ ወደ እናንተ ደግሞ እመለሳለሁ አላቸው ከኤፌሶንም በመርከብ ተነስቶ ሄደ ይላል መቀመጥ ስችል እግዚአብሔር አይደለም ስላለው እሺ ብሎ ተመልሶ ብለምኑትም እንኳን ወደ ኢየሩሳሌም ሄደ ሌላ ጊዜ ግን አሁን ወደ ወዴት መጣ ወደ ኤፌሶን ምዕራፍ 19 ቁጥር 1 ላይ ወደ ኤፌሶን መጣ ጥቂት ደቀ መዛሙርቶችን አየ ባመናችው ጊዜ መንፈስ ቅዱስን ተቀበላችሁ ብሎ ጠየቃቸው አገልግሎቱ የተጀመረው እንደዚህ ነው ለማለት የፈለኩት አዋራው ጳውሎስ ወደ ኤፌሶን የመጣው በእግዚአብሔር ፈቃድ ነው ግን ይሄ ብቻ አይደለም ከሶስት ዓመት በኋላ ከኤፌሶን ተመልሶ የሚሄደውን በእግዚአብሔር ፈቃድ ነው በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ ነው ያለው በመንፈስ ታስረን እንድንወጣና እንድንገባ እግዚአብሔር ይርዳን አዎ ይሄ ነው ትልቁ ችግር ይሄ ነው እንደ አገልጋይ እንደ እግዚአብሔር ህዝብ አለቃለን እግዚአብሔር እንድናገረን ያስፈልጋል ሁለተኛው ደግሞ የምናየው ነገር ሐዋርያው ጳውሎስ ብዙ አገልግሎት አገልግሏል ብዙ ስብከት ሰብኳል ግን የዛሬው ስብከት ወይም ደግሞ ዛሬ የተናገረው ንግግር ከሌላው በብዙ ይለያል በምንድነው ብትሉ ከአሁን በፊት ወንገሊን ለአይሁድ ይሰብክ ነበር ለግሪክ ሰዎች ወንገሊን ይሰብክ ነበር በተለይ ላላመኑት ይሰብክ ነበር ከአሁን በፊት ወይም ደግሞ ተከሰው ገዢዎች ፊት ስቀርብ ከዛ በኋላ ለክሱ የሚሆን ምላሽ ስጥ ስሉ እንዴት እንደዳነ ምስክርነቱን ይናገር ነበር ብዙ ጊዜ የምናገረው ላላመኑት ሰዎች ነው ዛሬ ግን ከዚህ ክፍል የምናየው የሚያያቸው ሰዎች ኦዲንሱ የሚሰሙት ሰዎች ያላመኑ ሳይሆን ያመኑ በእግዚአብሔር ቤት የኖሩ የእግዚአብሔር ቤት ምስጢር ለገባቸው ሰዎች ነው የምናገረው ስለዚህ በሐዋርያ ስራ ውስጥ ጳውሎስ ቤተ ክርስቲያንን ጌታን ያወቁትን ሰዎች አድረስ ያደረገው በዚህ መልእክት ላይ እንደሆነ አብረን ማየት እንችላለን ሶስተኛና የመጨረሻው ደግሞ ወደ ኤፌሶን መጥቶ ስመለስ የጀመረውን ነገር ጨርሶ ነው የሄደው የጀመረውን ስራ ጨርሶ ነው የሄደው ለምንድነው ስራ ስራው የምን እንደው ስራ ነው ለማን ነው የሚሰብከው ለኤፌሶን ከተማ ነው ማናቸው ዛ ያሉት ግሪኮች አሉ አይሁዶች አሉ አይዛብ አሉ ለሁሉ ነው የሚሰብከው እና እግዚአብሔር ያ እሱን የላከበትን ስራ ሲያጠናቅቅ በቃ አሁን ደግሞ ተመልሼ እሄዳለሁ አለ የጀመሩትን መጨረስ ራሱ ትልቅ በረከት ነው እግዚአብሔር የተባረከ ይሁን አሜን ብዙ ነገር ይጀመራል መሀል ይቀራል ነገር ግን ሐዋርያው ጳውሎስ ወደዛ ከተማ መጥቶ እግዚአብሔር የሰጠውን ስራ ሰርቶ አሁን ወደ ኋላ ሲመለከት ቀረኝ የምለው ነገር እንደሌለ ከክፍሉ ማየት እንችላለን ከሁሉ ሰው ደም ንጹ ነኝ ያልተሰራ በግማሽ የቀረ ምንም ነገር የለም ዋው እኛ ደንበሬን ለቀን ስንሄድ ወገኖች ወይ የትም ያይል ኑሩ እንደነ ረዥም ዓመት ኑሩ ወይም አስር ዓመት ኑሩ ግን እግዚአብሔር በዚህ ከተማ እኔን ያኖረበትን ሀሳብ ጨርሻለሁ ወደምንልበት ነገር እግዚአብሔር ሁላችንንም ያምጣን አሜን ጸጸት በጣም መጥፎ ነው ሁለት ነገር አለ በጣም ከባድ አንደኛ ሀዘን ሁለተኛ ጸጸት ነው ሀዘን የደረሰባችሁ ሰዎች ችግሩ በጣም ቀላል ነው መፍትሄ አለው እግዚአብሔር በመንፈሱ መጥቶ ሀዘንተኞችን የሚያጽናና አምላክ ያጽናናናል ጌታ የተባረከ ይሁን ጸጸት ግን እኛን ይጨምራል ሀዘን እግዚአብሔር በእኛ ህይወት ሳንፈልገው ዱብዳ ነው የሆነ ነገር ይመጣል በጣም ልባችን ይሰበራል እግዚአብሔር ህዝቡን ከዛ ውስጥ ያወጣል ጸጸት ማለት ግን እኛ ማድረግ ሲገባን ያላደረግ ወይም ማድረግ የማይገባንን ነገር ያደረግነው ነው ነገር ጋር የተያዘ ስለሆነ እግዚአብሔር ይቅር ብያለው እንኳን ብል እኔ ደግሞ ራስን ይቅር ማለት አለብኝ እግዚአብሔር ከጸጸት ይጠብቀን አምን ጨርሰናል ወደምንልበት ነገር እግዚአብሔር ያምጣ ወደ ኋላ አይተን በቃ እግዚአብሔር ማረግ የፈለገውን ነገር አድርጓል ወደምንልበት ነገር እግዚአብሔር ያምጣል ክፍሉ ይህን ነው የሚያስተምረን ሐዋርያው ጳውሎስ አሁን ያነበብነውን ከቁጥር 17 እስከ 38 ያለውን በሦስት መንገድ እስትከፍለን እሱ እንዳስቀመጠ አብረ እንመለከታለን አንደኛ አሁን ሦስቱ ዓመት አልፏል ሩጫውን ሮጧል ከብዙ ሰዎች ጋር ሰርቷል አሁን የሶስት ዓመት ገጽ ወደ ኋላ ገልብጦ ነው የምነግራቸው አብሯቸው በነበረባቸው ጊዜ ስለሆነው ነገር ስለዚህ የሆነውን ነገር ስነግራቸው ያሰመርኩትን ካያችሁ ሐዋርያው ጳውሎስ የፌሶንን ቤተ ክርስቲያን ሽማግሌዎች ጠርቶ ደጋግሞ የምነግራቸው ነገር ታውቃላችሁ ነው የምለው ታውቃላችሁ ምንድን ነው የሚያውቁት ሶስት ዓመት አብሯቸው ስለኖረ ሶስት ዓመት አብሯቸው ስላገለገለ ሶስት ዓመት አብሯቸው ስለበላ ስለጠጣ ጳውሎስ ማን ነው የምለውን ያውቃሉ ስለሚያውቁት ነገር ነው የሚነግራቸው? ምንድን ነው ያ የሚያውቁት ነገር የሚነግራቸው እንደምናየው ወደ እስያ ከገባሁበት ከመጀመሪያ ቀን ጀምሮ በቲትና ሁሉና በእንባ ከአይሁድ ሰራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩኝ ታውቃላችሁ እንዴት እንድኖርኩኝ ታውቃላችሁ ጥሩ ብኖርም ያውቃሉ መጥፎ ብኖርም ያውቃሉ ትጋት ብኖረውም ያውቃሉ ስንፍና ብገኝበት ያውቃሉ በቅንነት ቢያገለግል ያውቃሉ ያለ ቅንነት ቢያገለግል ያውቃሉ ለጌታ እየተገዛ ቢያገለግል ያውቃሉ ለጌታ ሳይገዛ ዘም ብለው የአገልግሎት መልክ ይዞ ብሮጥም ያውቃሉ ስለዚህ ታውቃላችሁ ስላለፈው ሶስት ዓመት ታውቃላችሁ ነው የምለው ትልቁ ሀሳብ ግን ሐዋርያው ጳውሎስ ለመጀመሪያ ጊዜ ነው ስለ ራሱ ገልጦ የምናገረው ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩኝ እናንተ ታውቃላችሁ ሰው ለጌታ እየተገዛ ካገለገለ ያን ሰው እግዚአብሔር ይባርከዋል ሰው ለጌታ እየተገዛ ኑሮን ከኖረ እግዚአብሔር ያንን ሰው ይባርከዋል እንዴት እንደተገዛ ደግሞ ሲያብራራ አንደኛ እንደ እንደኖርኩኝ ታውቃላችሁ ይላል እንደ ጌታ እንደ ኢየሱስ ክርስቶስ ማለት ነው የዋ በልበም ትዩት ነኝ እንዳለው እንዳስተማሪው በደማስቆ መንገድ ላይ እንደተገናኘው እንደዛ ነው በትሄትና በፊታችሁ ኖርኩኝ ይላል አገልግሎት ካላወቅን ብዙ ሰዎች በትዕቢት ወድቀዋል እግዚአብሔር ደግሞ ጸጋን የሚሰጠው ለትሑታን ነው ሐዋርያው ጳውሎስ ከእናንተ ጋር ስወጣና ስገባ በትሂትና ያደረግኩትን ነገር በሙሉ አይታችኋል ነው የምለው ታውቃላችሁ የምናገለግል ሰዎችን ብዙ ጊዜ በተለይ አገልግሎታችን የመድረክ ከሆነ የምንሰብ ከሆነ የምንዘምር ከሆነ ሰው ፊት የምንቆብ ከሆነ ማይክ የምንይዝ ከሆነ የታወቀ ነው አንድ ዓመት ልንሸሸግ እንችላለን ሶስት ዓመት ቀላል ጊዜ አይደለም ስለዚህ ሐዋርያው ጳውሎስ ምንድን ነው የሚለው በነዚህ ባለፉት ሶስት ዓመት ታቃላችሁ ታቃላችሁ በትሕትና ነው ያገለገልኳችሁ ሁለተኛ በእንባ እምባውን ያመጣው ምንድነው ነው ከአይሁድ በደረሰብኝ ሴራ የተቀበልኩትን መከራ በሙሉ አይታችኋል አንዲያ ቆሮንቶስ ምራፍ 15 ቁጥር 32 ላይ እንደ ሰው በኤፌሶን ከአውሬ ጋራ ከታገልኩኝ ሙታን የማይነሱ ከሆነ ምን ይጠቅመኛል ከሰው ጋራ ልክ ሰው ከአንበሳ ጋር እንደምታገል ከሰዎች ጋራ የታገልኩት ኤፌሶን ከተማ ውስጥ ነው ልገድሉት የተፈለገው ኤፌሶን ከተማ ውስጥ ነው ብዙ ጊዜ ሞቷል የተባለው በኤፌሶን ከተማ ውስጥ ነው ስለዚህ ሐዋርያው ጳውሎስ በእምባ ያን ሁሉ በእንባ ነው ያሳለፍኩት ይላል ይህ አገልግሎት እንባ እንዳለበት ብናውቅ ዛሬ ከምንጸልየው በላይ ለሚያገለግሉን እንጸልያለን ይመስላል ሁሉ ነገር ልክ ዛሬ ጠዋት ሁድ ማይክ ይዘን እዚህ እንደቆምን ሙሉ ልብስና ከረባት እንደተደረገ ሊመስለን ይችላል አይደለም ጓዳ ውስጥ ብዙ እንባለሁ በጣም ምጥ አለበት ምክንያቱም ትልቅ ኃላፍነት ነው አገልጋዮች ያላቸው እንዴት ነው የሚወጣው ይሄ እኮ የእግዚአብሔር ሥራ ነው አለቃችን ራሱ እኮ እግዚአብሔር ነው ስለዚህ ሐዋርያው ጳውሎስ አልደበቀንም እንባ ለህፃናት ብቻ አይደለም ትልቅ ሰው ያለቅሳል ሐዋርያው ጳውሎስ ያለቅስ ነበረ በእምባ አንደ ብቻ አይደለም በብዙ እምባ ሶስተኛ ወንገልን ደግሞ ፈጽመ እንደሰበኩላችሁ ታውቃላችሁ ነው የምላቸው ቁጥር አንድ ላይ ለአይሁድና ለግሪክ በጉባኤና ደግሞ በየቤታችሁ አወራውላችሁ እንጂ ከሚጠቅማችሁ ነገር አንድ እንኳን አላስቀረውባችሁ ከጠቀመ እውነቱን እነግራችኋለሁ ዛሬ ዛሬ መቼም ጉባኤውን ደስ ለማሰኛ ሰዎች ዘና እንድሉ ብዙ ነገር የምደረግ ነገር አለ ሐዋርያው ጳውሎስ ግን እስከጠቀመ ድረስ እውነቱን ግን ይነግራቸው ነበረ ለምንድን ነው እንደ ልባችን ከዛ ከዚህ ወስደን የማንሰብከው ለምንድን ነው መጽሐፉን ተከትለን እንደዚህ መስበክ ያለብን ለምንድን ነው ብትሉ ይውላችሁ ሁሉ ስለምጠቅም ሁሉንም መዝለል ስለሌለብን አንዳንድ ጊዜ ሰባኪውን ራሱ የሚከብደው ነገር ሊሆን ይችላል አንዳንድ ጊዜ ሰሚውን ደስ ለማሰኝ ነገር ሊሆን ይችላል ግን የእግዚአብሔር እውነት ስለሆነ ይሄን መጽሐፍ እየተከተልን በምናስተምርበት ጊዜ ከሚጠቅመን ነገር አንድ እንኳን እንዳይቀር ያደርጋል ዛሬ የህዝቡን ፊት አይተን ከዛ በኋላ አይነት ቃል ዛሬ ኮ ብሰበር በጣም ሰው ሁሉ ደስ ይለዋል ዘና ብሎ ይሄዳሉ እኔንም ይወዱኛል ብለን መስበክ ይቻላል ግን አይደለም መጽሐፉን ተከትለን ስና እምነት ይሰበካል መስጠት ይሰበካል ወገኖች ሀዘን ይሰበካል ደስታ ይሰበካል የምጠቅመውን እውነት የሆነውን የእግዚአብሔርን ቃል ሳናስቀር ለሁሉ መናገር እንችላለን በቲትና በእንባ ወንገሌን ፈጽመ እንደሰበኩኝ ታውቃላችሁ ስለዚህ የማንም ሰው እዳ ደም በእጀ ላይ የለም ሁሉ ሰምቷል መወሰና ለመወሰን የእነሱ ፈንታ ነው እኔ ግን ፈጽም መሰብክ ነው የሚለው አራተኛ ደግሞ ሐዋርያው ጳውሎስ በትትና በእንባ በንጽህና ይሄ አገልግሎት ንጽህና ይጠይቃል ለገንዘብ ብዬ የሰው ሀብት ተመኝቼ ሳይሆን ይሁላችሁ በቅንነት እንዳገለገልኩኝ እናንተ ታውቃላችሁ ከማንም ብር ወይም ወርቅ ወይም ልብስ አልተመኘውም እነዚህ እጆች በሚያስፈልጉኝ ነገር ለነና ከነ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ ታውቃላችሁ ማለት ምንድነው ባለፉት ሶስት ዓመታት ከማን ነው የተበደርኩት ከማነው ነው ገንዘብ ስጡኝ ያልኩት የተቀበልኩት ይልቁንም ድንኳን ይሰፋ ስለነበረ ሐዋርያው ጳውሎስ በነዚህ እጆቼ እየሰራው ድንኳኑ ስሰራ ስሸጥም ወይም ሌላ ነገር ስደረግም አይታችኋል ስለዚህ እኔ በቅንነት ነው ያገለገልኩት ነው የምላቸው አምስተኛና መጨረሻው በትጋት እንዳገለገልኳችሁ ደግሞ ታውቃላችሁ ቁጥር 31 ላይ ሶስት ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩኝ ታውቃላችሁ መቼና መቼ በቀንና በሌሊት ቀን ቀን ሲሆን ሰው ያያል ሌሊት ለሊት ሲሆን ግን ማንም አያይም ግን የሚገለገለው እግዚአብሔር ያያል አረ ባካችሁ አሜን በሉ እግዚአብሔር የተባረከ ይሁን ሐዋርያው ጳውሎስ ቀንቀን ብቻ አይደለም በቤተ መቅደስ ሰው በሚያይበት ስፍራ ብቻ አይደለም ሰዎች በማያዩ ስፍራ ቀንም ለሊትም በቤተ መቅደስም በቤትም አገለገልኳችሁ ነው የሚለው ለምን አገልግሎቱ የእግዚአብሔር ስለሆነ እግዚአብሔር ደግሞ ስለሚያይ ሁሉ ነገር የሚያደርገው ለእግዚአብሔር ክብር ነበረ ያይቆብ የሚባል ሰው ወደ ላባን ቤት ለአገልግሎት 20 ዓመት አገልግሏል ላባን ግን ደሞዙን ይለዋውጥበት ነበረ ከዛ በኋላ ፊቱን ደግሞ ስለውጥበት ለምስቶቹ እንደዚያ ላይ የአባታችሁ ፊት እንደ ድሮ ከነጋራ አይደለም የአባት አምላክ ግን ዛሬም እንደ ትላንትናው ነው እኔ ተነስቼ ወደ ሀገር ይሄዳለሁ ስል ምስቶቹ አብረን ይነዳልን አሉ ከዛ በኋላ ላባን ተከታተለው ሊገድለው ፈልጎ ተከታተለው እግዚአብሔር ግን በመንገድ ባደረበት አገኘውና አትነካውም አለው ያይቆብ ያንን አያውቅም አትነካውም ስለው ያይቆብ አያቅም ላባ ራሱ ነገረው ምን አለው እንደው እግዚአብሔር ትላንትና ባያስጥለኝ ኖሮ አትንካው እግዚአብሔር ባይል ኖሮ ዛሬ በገደልኩ ነበር ስለው ያይቆብ አንድ ነገር ተናገረ ለመሆኑ ለምን ነበር የምትገድለኛለው ሃያ ሀያ ዓመት በሙሉ ሳገለግል ቀን በህሩ ለሊት በቁር ሳገለግል ከዚህ መንገ መካከል አንድ እንኳን ቢሞት ሰርቼ ከፍል ነበር እንጂ ሪፖርት ብቻ እየሰጠው አልቀጥልም ቀን ሀሩር ሌሊት ደግሞ በቁር ደሞዝ ከፋዩ ጌታ ጠበቀዋ እግዚአብሔር የተባረከ አትነካውም አለው አትነካውም ቀን ያደረገልህን ሌሊት ያደረገልህን የሮጠልህን እኔ ስለማቅ አትነካውም ያይቆብን አለው እግዚአብሔር የተባረከ ይሁን እሱ ከለከለኝ አለ ሪ አሁንም እግዚአብሔር ይከልክልልን እግዚአብሔር የተባረከ ይሁን እግዚአብሔር ነው የሚገለገለው ስለዚህ ሐዋርያው ጳውሎስ ስናገር ምን አለ በትሕትና በእንባ ፈጽሜ እንደሰበቅ በንጽና በትጋት እንዳገለገልኳችሁ እናንተ ታውቃላችሁ አሁን የሶስት ዓመት ሪቪው ነው ወደኋላ ሁሉ ነገር ታውቃላችሁ ጌታ ኢየሱስ ክርስቶስ አንድ ጊዜ ልሄድ ስል በጣም አዘኑ ያለ ኮሮጆ ላለፉት ሶስት ዓመታት እና ያለ ከረጢት ስትከተሉኝ አንድ ነገር ጎደለባችሁኔ ብሎ ጠየቃቸው ተነጋግረው ጌታ ሆይ አንዳች እንኳን አንዳች ጳውሎስም አሁን ላለፉት ሶስት ዓመታት ይሄ ሆኗል አልሆነም የሚል አንድ ሰው የለም እንደዚህ ሰው በድፍረት የተናገረ ሌላ አንድ ሰው አቃለሁ ነቢዩ ሳሙኤል ምዕራፍ 12 ላይ እስራኤላውያን እኛ ሌላ ንጉስ እንፈልጋለን አንግስልን ባሉት ጊዜ ሰበሰባቸውና እንግዳ አውስ የንጉሥን ወግ እንድታውቁ ከራሰ ልጀምራለ ባለፉት ዘመናት አብሬያችሁ ሳገለግል የማንን አህያ ወስጃለሁ ካለስቲ ዛሬ አውጡ የማንን በሬ ወስጃለሁ ከማን ላይ ፍርድን ለማጣመም ብዬ ጉቦ ተቀብያለሁ አለ ወይ ስላቸው ሁሉም ምናሉ? አንድ እንኳን አንድ ቀን እግዚአብሔር በእውነት በንጽህና ፊቱ እንደዚህ ያቁመን ሪ አሜን በሉ አንድ ላይ እግዚአብሔር መስገን ደስ ይላል ያለፈው ሶስት ዓመት ይሄንን ይመስል ነበረ በኤፌሶን ለምንድነው ነው ይህንን የነገራቸው ለምንድነው ነው የራሱን ትቤታ አይመስልም ወይ እግዚአብሔር ያቀለም ወይ ለምን የምነግራቸው የምነግራቸው በሁለት ምክንያት ነው አንደኛ ሐዋርያው ጳውሎስ ትክክለኛ ሐዋርያ አይደለም ብለው የሱን ጸጋ የሚያቋሽሹ የእሱን ሩጫ ሊያጠፉ የሚፈልጉ ሰዎች ስላሉ ከነሱ ተጠንቀቁ ነው ሁለተኛው ግን እኔ ከሄድኩኝ በኋላ እናንተ ስለሆነ የምታገለግሉት ስታገለግሉ በቲትና አገልግሉ በእንባ መከራ እንዳለ አውቃችሁ አገልግሉ ፈጽማችሁ ወንገሊን አላማችሁ አድርጉ በቅድስናና በነጽና አገልግሉ በትጋት አገልግሉ እያላቸው ነው ያለው ይሄ ስላለፈው ነው አገልግሎት እንደዚህ ነው ካገለገልን ሁለተኛው ሐዋርያው ጳውሎስ ስለ ወደፊቱ ምን ያለፈውን እናንተ ታውቃላችሁ የወደፊቱን ግን እኔ አውቃለሁ ነው የምላ ምንድን ነው የሚያውቀ መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል አንድ ነገር የማቀው ከአሁን በኋላ የሚሄደው ወደ ኢየሩሳሌም ነው አንድ ነገር የማቀው በየከተማ በደረስኩበት ቦታ መከራ እስራት መከራ እስራት ይጠብቀሃል እያለ እግዚአብሔር ይናገረኛል ይሄንን አቃለሁ ስለ ወደፊቱ ይህንን ግን መከራ አለ ብሎ ወደ ኋላ የሚያፈገፍግ ሰው አይደለም ነገር ግን ሩጫይን ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንገሊም መመስከር ይፈጽም ዘንድ ነፍሰ በነዘን እንደማትከብር እንደ ከንቱ ነገር እቆጥራለሁ በቃ እግዚአብሔር ይኑርበት እንጂ ሀሳቡ ይሁን እንጂ አላማው ይሁን እንጂ በነ ዘንድ ነፍሰ አትከብርም ትታሰራለ እየተባለ ወደዛ ይሮጣል መከራ ይገጥማል እየተባለ ወደዛ ይሮጣል ጌታ ኢየሱስ ክርስቶስ መጨረሻ ላይ ለስቅለት ወደ ኢየሩሳሌም ሲሄድ ለመሰቀል ደቀ መዛሙርቶችን ይቀድማቸው ነበረ እነሱም እየተገረሙ ይከተሉት ነበር ይላል አይገርማቹም ልክ ሽልማት እንደሚቀበል ሰው ወደ መስቀል ይሮጥ ነበረ ጌታ አዋርያው ጳውሎስም አሁን ወደ ኢየሩሳሌም ለመከራና ለስራት ይቸኩል ነበር ለምንድ ነው ወደ ምልጤን የጠራቸው ለምንድነው ሽማግሎቹን ሀያ ማይል ተጉዛችሁ እኔ ወዳለሁበት ቦታ ኑ ያላቸው ምክንያቱም በአለ ሀምሳ ሳይደርስ ኢየሩሳሌም ለመድረስ ስለፈለገ ነው ወዲያውኑ ወደዚህ ኑ ያላቸው ሁለተኛ ደግሞ የሚያውቀውን ነገር ነገራቸው ወደፊት ፊተን አታዩም አላቸው ከእንግዲህ ወዲህ ፊተን እንዳታዩ አውቃለሁ ስለዚህ እኔ ከሰው ሁሉ ደም ንጹህ ዛሬ በዚህ ቀን እመሰክርላቸዋለዋል አብሮቸው በልተዋል አብሯቸው ጠጥቷል ጓደኛሞች ናቸው የቤት ህብረት አብሮ ተካፍለዋል አብሮ ተመካክረው የእግዚአብሔርን ሀሳብ አገልግለዋል ነገር ግን ካሁን በኋላ ፊትህን አታዩም አላቸው የመጨረሻ የስንብት ንግግር ነው ያደረገላቸው ሶስተኛ የሚያውቀውን ነገር ደግሞ ነገራቸው ለመንጋው ነ ከሄድኩ በኋላ የማይራሩ ጨካኞች እንዲገቡባችሁ አውቃለሁ ተኩላዎች ይመጣሉ ይህንን ህብረት የሚያደፈርሱ ሰዎች ይመጣሉ የእግዚአብሔርን ነገር የሚያጣሙ ሰዎች ይመጣሉ ሞቅ ባለ ደስ በሚል ህብረት መካከል የማይሆን ነገር የሚናገሩ ሰዎች ይመጣሉ ህብረታችሁን የሚያበላሹ ሰዎች ይመጣሉ ለዛ ነው አሁን የማዘጋጃችሁ በእውነት አልቀረም ሁለተኛ ጢሞቴዎስን ገብታችሁ ስታነቡ ጢሞቴዎስ የተቸገረበት ነገር የስተት አስተማሪዎች መንጋውን የምከፋፍሉ ጨካኞች ርራ የሌላቸው ሰዎች በዛ ቤተ ክርስቲያን ውስጥ እንደተነሱ ከእግዚአብሔር ቃል ማየት እንችላለን አሁን ግን ስላለው ነገር የመጨረሻ ሀሳብ አንደኛ ተጠንቀቁ ነው የሚላቸው ተጠንቀቁ አሁን ተጠንቀቁ ብላችሁ የሁላችንም አቀማመጥና አመለካከት ይለወጣል የሆነ ነገር ልመጣ ነው ተጠንቀቁ ብላችሁ ሁሉ ሰው ኢንክሽን አሁኑኑ ዝግጅታችን ግን ተጠንቀቁ ካልተባልን ዘና ብለን አይናችን ጨፍነን እንደምመቸን እንቀመጣለን የቤተ ክርስቲያን መሪዎችን ሐዋርያው ጳውሎስ ተጠንቀቁ ነው ያላቸው ምራፈ 20 28 29 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቁ ዘን መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ተጠንቀቁ ነው ያለው ስለ ቤተ ክርስቲያን እንድትሰሙኝ ይፈልጋለሁ ቤተ ክርስቲያን የእግዚአብሔር ናት አንድ ላይ አሜን ይባላል ቤተክርስቲያን ቤተ ክርስቲያን ስላችሁ ይሄ ህንጻ አይደለም አንቺ የእግዚአብሔር ነሽ አንተ የእግዚአብሔር ነው ጉባኤው የእግዚአብሔር ነው ባለቤት ያለው መንጋ ነው እኛ የእግዚአብሔር ህዝብ ነን ክብር ሁሉ ለጌታ ይሁን ሁለተኛ ደግሞ ቤተ ክርስቲያን የተዋጀችው ምንም ነውር እድፈት በሌለው በከበረ በኢየሱስ ክርስቶስ ደም ነው ሶስተኛ የቤተ ክርስቲያን አገልጋዮች ፓስተሮች ሽማግሌዎች የምሾሙት በሰው አስተያየት ሳይሆን መንፈስ ቅዱስ እናንተን ጳጳሳት አድርጎ ሾማችኋል ነው ይሄ እንግዲህ ሁለት መልእክት አለው አንደኛ እግዚአብሔር የሾመው አገልጋዮች ከሆንን እዚ ያለ ነው እኛ ደግሞ ልንገዛ ልንታዘዝ ግድ ነው ሾዋሚው ደግሞ እግዚአብሔር ከሆነና ህዝቡ የእግዚአብሔር ከሆነ አገልጋዮች ደግሞ በጣም ልንጠነቀቅ ያስፈልገናል ለራሳችሁ እና ለመንጋው ተጠንቀቁ መጀመሪያ ለራሳችሁ እግዚአብሔር ይርዳል ለራሱ ያልተጠነቀቀ ጳውሎስ ለጢሞቴዎስ ለራስና ለትምህርት ተጠንቀቅ ይላል መጀመሪያ ትምህርቱ ራሱ የሚወጣው ጥንቃቄ ካለው ራስ ውስጥ ስለሆነ ማለት ነው ሁለተኛ ደግሞ ለመንጋው መንጋው የእግዚአብሔር ስለሆነ የማንም አይደላችሁም የእግዚአብሔር ነን ሃሌሉያ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና የሚል ቃል አይታችኋል ለመንጋው ሁሉና ለራሳችሁ የተማረ ያልተማሬ ወንድ ሴት አይሁድ ግሪክ ባሪያ ጨዋ የለም ለሁሉ ተጠንቀቁ ሁለተኛ ተጠንቀቁ ብቻ ሳይሆን ጠብቁ ነው የምለው ጠብቁ ቁጥር 30 ላይ ምንላል ይላል እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንድገቡባችሁ መዛሙርትን ወደ ኋላቸው ይስቡ ዘንድ ጠማማን ነገር ይናገራሉ ሽማግሎች ብቻ ሳይሆን እያንዳንዳችን ተኩላውን መጠበቅ አለብን እንዴት ነው ተኩላውን የምናቀው ደቀ መዛሙርቶችን ወደ ኋላቸው ይስቡ ዘንድ ጠማማን ነገር ይናገራሉ ህብረት የሌለበት ነገር ይናገራሉ ሽማግላዎችን ያማሉ ፓስተሮችን ያማሉ ሰው ደግሞ ፓስተሩ ከታማ እንዴት አድርጎ ነው ፓስተሩን ሰብክ የሚሰማው እንዴት ነው የሚሰማው ምክንያቱም እነ ጠነኛ ቃል ሲሰብክ እናንተ ደግሞ ስለነ የሰማችሁትን ነገር ታስባላችሁ ማለት ነው ስለዚህ ቃሉ ወደ እኛ መጥቶ ሊጠቅመን አይችልም ከአሁን በኋላ የሚመጡት አዋራው ጳውሎስ የሚያዘጋጨ ከነ በኋላ ጨካኞች ናቸው ይላቸዋል ህብረትን በፍጹም አይራሩም ሰውየው ድንብርብሩ ወጥተው ከቤተ ክርስቲያን ቢቀር ግድ የላቸውም እነዚህ ሰዎች ስለዚህ ጠማማን ነገር ይናገራሉ ጴጥሮስ እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስ መከራ ምስክር ደግሞ ልገለጥ ካለው ክብር ተካፋዮም በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ መንጋው የማን አንድ ላይ አንድ ላይ ጮክ በሉና እኛ የማነን ጠብቁ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎ ረብ በመመኘት ሳይሆን ጎብኙት ረብ በለለው መመኘት ምን ማለት መስላችሁ በመመኘት ይሄን እኮ ከብት ባሳድግ ወተቱን አልበጠጣለው እንደምንለው ማለት ነው ህዝቡ ቢበዛ እኮ እኔ እኔ ከብራለሁ እኔ ቤት ሰራለሁ እኔ ያልፍልኛል ጉባኤው በበዛ ቁጥር እኔ ታወቃለሁ በሚል ረበለለው በመመኘት ሳይሆን በቅንነት አገልግሉ ብሎ ጴጥሮስ ደግሞ ይመክረናል ጌታ ይርዳ ለተሰሎንቀ ሰዎች ስጽፍ ልባችንን የሚመረምር እግዚአብሔር እንጂ ሰውን ደስ እንደምናሰኝ አይደለንም ይላል ሁሉ ነገር የሚያደርገው ለእግዚአብሔር መሆኑ ደስ አይልም በቃ ለሰው ሳይሆን ለእግዚአብሔር ልባችን ለመመረምር እንደምታውቁ እያቆላመጥን ከቶ አልተናገርንም እግዚአብሔር እንደምመሰክር እያመካኘን በመጎምጀት አልሰረንም የክርስቶስ ስም ሐዋርያት እንደ መሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብሪን ከሰው አልፈለግንም ነገር ግን ሞግዝት የራሷን ልጆች እንደምትንከባከብ በማካከላችሁ የዋሆች ሆንን እንዲሁ እያፈቀርናችሁ የእግዚአብሔር ወንገል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካ ያካፍላችሁ ዘንድ በጎ ፈቃዳችን ነበረ ለእኛ የተወደዳችሁ ናችሁና ይህ ሰውዬ ከፍቅር በቀር ምንም ሄዳ የለበትም ሞግዚት ልጆቿን እንደምትንከባከብ ወንድሞች ሂቶች ሆይ አንድ ጥያቄ ልጠይቃችሁ ሞግዚት እንዴት ነው ልጆቿን የምትንከባከበው ልጁ ጭቃ ውስጥ ተንከባለ ስመጣ ሞግዚት የምታደረገው ልጁን አጥባ ልብሱን ደግሞ አጥባ መልሳ ታለብሳለች የሞግዚት ስራ ነው ልጁ ግን እቺ ሞግዚት ለእኔ ለፍታለች ብሎ ቁጭ አይልም ተመልሶ እንደገና ጭቃ ውስጥ ይገባበታል ከዛ መልሳ ሞግዚት ደግሞ ሌላ ልብስ ያንን አጥባ ሌላ ቀይራ እሱን አጥባ ሐዋርያው ጳውሎስ ለተሰሎንቀ ሰዎች እንደዚህ እኮ ነው እንደዚህ ስትወድቁ ስትነሱ ሳን የሐዋርያነትን ዋጋ እንኳን ሳንጠይቅ በገዛ እጃችን እየሰራን እኮ ነው ያገለገልናችሁ አገልግሎት ማለት ይሄ ነው ዛሬ ይሄ ነው ወይ የምሰማው በምድራችን ዛሬ አገልጋይ ነው የተባለ ሰው እንደዚህ ነው ወይ የሚያገለግለው ትልቅ ጥያቄ ምልክት አድርጉ እንደውም መገላ አገልጋይ ነው ማለት ከገንዘብ ጋር ነው የሚያያዘው ከዝና ጋር ነው የሚያያዝ ከክብር ጋር ነው እንጂ ከእውነተኛ የእግዚአብሔር ልብ ጋር አያያዝም ምሳሌ እነዛ ሰዎች አይሆኑንም ምሳሌ የሚሆነን ጌታ ነው ምሳሌ የሚሆነን ሐዋርያው ጳውሎስ ነው ምሳሌ የሚሆነን ደግሞ ያው የሆነው የእግዚአብሔር ቃል ነው ለዚህ ጌታ እግዚአብሔር የተባረከ ይሁን አሁንም ለእግዚአብሔር ያንጻችሁ ዘንድ በቅዱሳን መካከል ርስ ሊሰጣችሁ ዘንድ ለምችለው ለጸጋው ቃል አደራ ሰጥቻችኋለሁ እናደረጋለን ስላላችሁ አይደለም ለጸጋው ቃል ሊያንጻችሁ ልጠብቃችሁ ለምችለው ለእግዚአብሔር ቃል ሰጥቻችኋለሁ ቁጥር 36 እስከ 37 ይህንን ብሎ ተንበረከከ በቃ አሁን አሁን ይሄ ነው ተንበርክኮ አብሯቸው ተንበርክኮ መጸለይ ጀመረ ሁሉም እጅግ አለቀሱ ጳውሎስን አንገቱን አቅፈው ይስሙት ነበር አይ ከን እንዴት አይነት ምንባ እንዴት አይነት መሳም እንዴት አይነት መለያየት እንዴት አይነት ናፍቆት እንዴት አይነት ፍቅር በዛ ቦታ እንደፈሰሰ ማየት ትችላላቸው አቅፎ ሁሉም መሳም ጀመሩ አዲት ህይወትን ያየነው ባንተ ነው የአገልግሎትን ክብር ያየነው ባንተ ነው ጨለማው የተገፈፈው ባንተ ነው የአርጠብስ ቤተ መቅደስ የፈረሰችው ባንተ ጸጋ ነው እግዚአብሔር ነው የላከ አትድብን ምናምን ብለው ሲያቅፉት እያለቀሳችሁ ወደን አተባቡኝ እግዚአብሔር ወዳዘጋጀልኝ ይሄዳለሁ አለ መጨረሻችንን እንደዚህ ያርግልን ያለ ጸጸት አገልግለን ጌታና ክብሬን እንድንሄድ እግዚአብሔር ይርዳን የቃል ፍቺ ያበራል አልተለወጠም ዛሬ ዘላላም